ሰላም ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ጀነራል ፊዚክስ ቻፕተር 3 ፓርት 5 ቪዲዮ ልንለው እንችላለን። ላተንት ሂት ኤንድ ኢትስ ፕሮፐርቲ የሚለውን እናያለን። እንደገና ደግሞ ዘ ፈርስት ላው ኦፍ ቴርሞዳይናሚክስ ኤንድ ኢትስ አፕሊኬሽን የሚለውን አብረን ለማየት እንሞክራለን። ምክንያቱም ይህንን ቪዲዮ ይዤላችሁ የመጣሁበት ምክንያት የሪቪው ኤክሰርሳይሳችሁን ከእናንተ የሞጁል መጨረሻ ላይ ያለውን ሪቪው ኤክሰርሳይዝ ስሰራ ትንሽ ከሞጁሉ ጋር የማይገናኙ አንዳንድ ኮምፕሌክስ የሆኑ ጥያቄዎችን ስላገኙ ስለዚህ እሱን በቀላሉ አንደርስታንድ እንድታደርጉ ስለፈለኩ ነው ማለት ነው። ስለዚህ አሁንም በድጋሚ ለቻናላችን አዲስ ከሆኑ ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። ምክንያቱም ሳብስክራይብ አደረጉ ማለት እነዚህን የሰሯቸውን ቪዲዮዎችም ያገኛሉ፣ እንደገና ደግሞ በየቀኑ የምሰራቸውን ቪዲዮዎችም እንዲያገኙ ማለት ነው። እና ደግሞ ሳብስክራይብ ያደረጋችሁ ልጆች ቪዲዮዎቹን ስትጀምሩ ላይክ በማድረግ ይሁን እላለሁ። ምክንያቱም የእናንተ ላይክ ማድረግ ለእኔ እጅግ በጣም ስለሚጠቅመኝ የዩቲዩብ አናላይቲክስ ቪዲዮውን ለተለያዩ ልጆች በሰፊው ለማዳረስ ስለሚችል ማለት ነው። አሁን ቀጥታ ወደ ቪዲዮ ይዣችሁ ገባለሁ። እሺ ምንድነው የምናይ? እንደነገርኳችሁ ላተንት ሂት ነው። ላተንት ሂት ሲባል ቀላል አይደለም፣ በጣም ሰፊ ኮንሰፕት ነው። በደንብ አብረን ለማየት እንሞክራለን። እሺ ስንጀምር ላተንት ሂት የሳብስታንስ ኦፍን አንደርጎዝ ኤ ቼንጅ ኢን ቴምፕሬቸር ዌን ኢነርጂ ኢዝ ትራንስፈር ይላል። አሁን ሳብስታንስ ምንድነው? የኢነርጂ ለውጥ ያካሂዳሉ። የሳብስታንስ አንደርጎዝ ኤ ቼንጅ ኢን ቴምፕሬቸር የሳብስታንስ አንደርጎዝ ኤ ቼንጅ ኢን ቴምፕሬቸር ዌን ኢነርጂ ኢዝ ትራንስፈርድ ቢትዊን ኢት ኤንድ ኢትስ ሰራውንዲንግ ይላል። ይሄ መቼም ግልጽ ነው፣ የምታውቁትም ነገር ዜር አር እስካሁንም ስናወራበት የመጣ ነው። ዜር አር ሲቹዌሽንስ ሃውኤቨር ኢን ዊች ዘ ትራንስፈር ኦፍ ኢነርጂ ዳዝ ኖት ሪዛልት። ነገር ግን አንዳንድ ሁኔታዎች ወይም የተፈጥሮ አጋጣሚዎች ወይም ሁኔታዎች አሉ ምን ይሆንበት ኢነርጂ ትራንስፈር የኢነርጂ ቼንጅ ምንም ለውጥ የማያመጣ ማለት ወይም ደግሞ ዘ ኢነርጂ ቼንጅስ ሃዝ ኖት ኢፌክት ኦን ኤ ቼንጅ ዛት ሚንስ ኢን ኤ ቼንጅ ኢን ቴምፕሬቸር። ለምሳሌ የቴምፕሬቸር ለውጥ ቢኖርም ሁሉ የኢነርጂ ለውጥ ተጽዕኖ የማያሳድርባቸው ኮንዲሽኖችም አሉ። ዚስ ኬዝ ኢን ዌንኤቨር ዘ ፊዚካል ካራክተሪስቲክስ ኦፍ ዘ ሳብስታንስ ቼንጅ ፍሮም ዋን ፎርም ቱ አናዘር ሰች ኤ ቼንጅ ኢዝ ኮመንሊ ሪፈርድ ቱ አስ ምን ይባላል? ፌዝ ቼንጅ። ለምሳሌ ፌዝ ቼንጅ በሚካሄድበት ጊዜ ነው የሚለን። ፌዝ ቼንጅ በምናካሄድበት ጊዜ ዛት ሚንስ ኤ ሶሊድ ሳብስታንስ ኢዝ ቼንጅድ ኢንቱ ኤ ሊኩዊድ ሳብስታንስ ኦር ቱ ዘ ሪቨርስ ኤ ሊኩዊድ ሳብስታንስ ኢዝ ቼንጅድ ኢንቱ ኤ ሶሊድ ሳብስታንስ በሚሆንበት ጊዜ የቴምፕሬቸር ቼንጅ አለ፣ ቼንጅ ኢን ቴምፕሬቸር አለ። ለምሳሌ ከ0 ዲግሪ ሴንቲግሬድ ወደ 100 ዲግሪ ሴንቲግሬድ መቀየር፣ ከ100 ዲግሪ ሴንቲግሬድ ደግሞ እንደገና ወደ 0 ዲግሪ ሴንቲግሬድ ዝቅ ማለት። ነገር ግን በዚህ ሰዓት የኢነርጂ ትራንስፈር ምንም ኢፌክት የለውም። ስለዚህ ቱ ኮመን ፌዝ ቼንጅስ አር ለምሳሌ ዘ ቱ ኮመን ፌዝ ቼንጅስ ብናየው ዘ ቱ ኮመን ፌዝ ቼንጅስ የምንላቸው አሁን ቱ ኮመን ፌዝ ቼንጅስ የምንላቸው ታውቋቸዋላችሁ እናንተ ምን የምናውቃቸው። ለምሳሌ ሶሊድ ቱ ኮመን ፌዝ ቼንጅስ አር ፎርምድ ፍሮም ለምሳሌ ከሶሊድ ወደ ሊኩዊድ የመቀየር ይሄ ማለት መልቲንግ አለ። አሁን ለምሳሌ ሶሊድ የነበረን የሆነ ኦብጀክት ለምሳሌ በረዶን ወስዳችሁ ሶሊድ ነው ጠጣር ነው፣ ከዛ መልት ስታደርጉት ምን ይሆናል? ወደ ሊኩዊድ ይቀየራል። እንደገና ደግሞ ቱ ዘ ሪቨርስ ፍሮም ሊኩዊድ ቱ ጋዝ። ለምሳሌ ፈሳሽ ውሃን ደግሞ እንደገና ቱ ዘ ሪቨርስ ሳይሆን ሊኩዊድ የነበረን ደግሞ እንደገና ወደ ምን መቀየር? ወደ ጋዝ መቀየር። ይሄ ቦይሊንግ ይባላል። ቦይሊንግ። ስለዚህ ቦይሊንግ እዚህ ጋር ምን አለ? ቦይሊንግ አለ። ከዛ አናዘር ኢዝ ኤ ቼንጅ ኢን ኤ ክሪስታል ስትራክቸር ኦፍ ኤ ሶሊድ። ሌላኛው ደግሞ ምንድነው? ኤ ቼንጅ ኢን ኤ ክሪስታል ስትራክቸር ኦፍ ኤ ሶሊድ። ኦል ዚስ ፌዝ ቼንጅ ኢንቮልቭስ ኤ ቼንጅ ኢን ኢንተርናል ኢነርጂ በት ኖት ኢን ለምሳሌ እነዚህን ፌዝ ቼንጆች ካየን ኦል ዚስ ፌዝ ቼንጅስ ኢንቮልቭ ኤ ቼንጅ ኢን ዋት ኢንተርናል ኢነርጂ። የምን የኢንተርናል ኢነርጂ ለውጥ አለ። የኢንተርናል ኢነርጂያቸው ኢንተርናሊ ምን ያደርጋል? ቼንጅ ያደርጋል። ያ ማለት ምን ማለት ነው? ፓርቲክላቸው እንዳለ የሳብስታንሱ ፓርቲክል ምን ስለሚያደርግ ነው? ከዛው ከቦታው ላይ ሆኖ ምን ስለሚያደርግ ነው? ቫይብሬት ስለሚያደርግ በዛ ምክንያት ምን አለ? የኢንተርናል ኢነርጂ ቼንጅ አለ ማለት ነው። የኢንተርናል ኢነርጂ ቼንጅ አለ። ስለዚህ በትኖቲን ቼንጅን የቴምፕሬቸር ለውጥ ግን አያካሄዱም። ዘ ኢንክሪዝ ኢን ኢንተርናል ኢነርጂ ኢን ቦይሊንግ ፎር ኤግዛምፕል ኢዝ ሪፕሬዘንትድ ባይ ኤ ብሬኪንግ ኦፍ ቦንድስ ቢትዊን ዘ ሞለኪውልስ ኢን ዘ ሊኩዊድ ስቴት። ለምሳሌ
ፈሳሽ ላይ ያለ ኢንተርናል ኤነርጂ ጨመረ ማለት ወይም በቦይሊንግ ጊዜ የኢንተርናል ኤነርጂ ጨመረ ማለት ምን ማለት ነው? ምን ያደርጋል? በፈሳሹ መካከል ያለውን የሞለኪውሉን ቦንድ ምን ይለዋል ማለት ነው? ይሰብረዋል ማለት ለመስበር ያገለግላል። ለምሳሌ ውሃ የሚፈላው እንደዛ ለዛ ነው። አሁን the increase in internal energy in boiling, for example, is represented by the breaking of bonds between the molecules in the liquid state. This bond breaking allows the molecules to move farther apart in a gaseous state. አሁን ይሄ የቦንዱ መሰባበር ወይም በፓርቲክሎች መካከል ያለው ቦንድ መሰበር ለምን ያገለግላል ይላል? the molecule to move farther apart in a gaseous state. አሁን ሞለኪውሎቹ ወደ ጋዝ የመቀየር ፕሮባቢሊቲያቸው በጣም እየጨመረ ይመጣል ይለናል። በጣም አሪፍ ዊዝ ኮረስፖንዲንግ ኢንክሪዝ ኢን ኢንተርሞለኩላር ፖቴንሻል ኢነርጂ። አሁን እንደገና ምን እየሆነ ይሄዳል ማለት ነው? ኢንተርሞለኩላር ፖቴንሻል ኢነርጂያቸው በጣም እየጨመረ ይሄዳል ይለናል። as you may expect, different substances respond differently to addition or removal of energy as they change phase. አሁን ለምሳሌ የተለያዩ ሳብስታንሶች የተለያየ ምን አላቸው? ኢነርጂ አድ የሚያደርጉበት ወይም ደግሞ ኢነርጂ ሪሙቭ የሚያደርጉበት መካኒዝም ምን ይላል? ይለያያል። ምን ሲያደርጉ? ፌዝ ቼንጅ ሲያካሂዱ። ለምሳሌ ከሶሊድ ስቴት ወደ ሊኩዊድ ሲቀየሩ፣ ከሊኩዊድ ወደ ጋዝ ሲቀየሩ ማለት ነው። ለምሳሌ ውሃን ብንወስድ፣ ሌሎችም ልክ በውሃ ተመሳሳይ ሌሎችንም ልዩ ቁሶች ብንወስድ ማለት ቢኮዝ ዜር ኢንተርሞለኩላር አሬንጅመንትስ አር ቫሪ። ይህም የሆነበት ምክንያት ምንድን ነው? ኢንተርሞለኩላር አሬንጅመንታቸው ስለሚለያይ ነው ማለት ነው። also the amount of energy transferred during a phase change depends on the amount of substance involved. አያችሁት? the amount of energy transferred during a phase change ለምሳሌ ከሶሊድ ወደ ሊኩዊድ የሆነን ሲስተም ሳብስታንስ መቀየር ብንፈልግ በዛን ሰዓት ያስፈለገው የኢነርጂ መጠን የሚወሰነው በምንድን ነው? በሳብስታንሱ ብዛት ነው። እሺ it takes less energy to melt an ice cube than it does to a frozen lake ይላል። አያችሁት? እንግዲህ በረዶን ለምን ለማድረግ it takes less energy to melt an ice cube than ለምሳሌ በረዶን ለማቅለጥ የሚወስደው የምናወጣው ኢነርጂ ከምን ያንሳል? ባህርን ከእንትን ለማድረግ ፍሮዝን ለማድረግ ከምናወጣው ኢነርጂ ያንሳል። ግልጽ ነው። ምክንያቱም ባህር ላይ ያለው እንትን ውሃ በጣም ብዙ ነው። ስለዚህ በረዶ ደግሞ የሆነ ትንሽ ኦልሞስት መጠኑን ትንሽ አድርገን ነው የምንወስደው ማለት ነው። if a quantity q of energy transfer is required to change the phase of mass of a substance. አሁን ወደ ካልኩሌሽን ፓርቱ እየገባን ነው። በደንብ እንድትከታተሉ ይፈልጋሉ። if a quantity q of energy transfer is required to if a quantity q of energy transfer is required to change the phase of mass of a substance, the ratio L which is equal to q over m characterizes an important thermal property of the substance because this added or removed energy due to result in the temperature change. ስለዚህ the quantity L is called what? L ምን ትባላለች? latent heat ትባላለች። እቺ L ማለት ምን ማለት? latent heat። ስለዚህ the quantity latent heat which is equal to the energy transferred divided by the amount of the substance that required to be in the phase change ማለት ነው። ስለዚህ literally the hidden heat of the substance latent ማለት ማለት hidden ወይም hidden ማለት ነው የተደበቀ ማለት ነው። latent ሲባል የተደበቀ እንደማለት ነው። of the substance አው ብዙም ኮንሲደር አናደርገውም። ስለዚህ latent heat of the substance ሲባል ማለት ነው the hidden heat of the substance ወይም የተደበቀ እንደማለት ነው። ስለዚህ the value of L for a substance depends on the nature of what? the phase change ይላል። አሁን የኤል ቫልዩ ዲፔንድ የሚሆነው ምንድን ላይ ነው? depends on the phase change as well as the property of the substance. From this definition of latent heat, again choosing heat as our energy transfer mechanism. ስለዚህ ከዚህም ተነስተን latent heatን እንደምን እንወስደዋለን? heat again choosing heat as our energy transfer mechanism እንደ energy transfer mechanism ልንወስደው እንችላለን። yes አይደል? ምክንያቱም ከሶሊድ ሶሊድ የነበረን ሳብስታንስ ወደ ሊኩዊድ ስንቀይር እንደገና ደግሞ ሊኩዊድ የነበረን ወደ ጋዝ ስንቀይር ምን እያደረግን ነው? ኢነርጂ ትራንስፈር መካኒዝም እያከናወንን ነው። በምን አማካይነት? በላተንት ሂት አማካይነት ማለት we find that energy required to change
the phase of a given mass m of the a pure substance ለምሳሌ we find that the energy required to change the phase of a given mass m of a pure substance is q yes energy transfer the energy required to change the phase of a given substance which is equal to mass of the given substance times the latent heat of the substance ይሆናል ማለት ነው። ስለዚህ እዛ ጋር የነበረውን ሬሾን ወደ ምን አመጣው ማለት ነው? ላተንት ሂት ኢኩዌሽን አመጣው ማለት እዚህ ጋር ያየ ነው ማለት ነው። እሺ ይሄው እዚህ ጋር the ratio of the energy transfer in a phase change divided by the amount of the substance in that phase change is given us ምን ብለን ነበር? latent heat is sometimes called as the hidden heat of the system እያለን አውርተናል። ስለዚህ ኪው ማለት ምን ማለት ነው? ኢነርጂ ትራንስፈር which is equal to plus or minus mass times latent heat of the substance። አሁን the plus or minus sign indicates አሁን ለምሳሌ ኢነርጂ ሎስ ኤንድ ጌን ፍሮም ዘ ሲስተም አለው። ለምሳሌ አሁን ከሶሊድ ወደ ሊኩዊድ ስትቀይሩ ኢነርጂ ምን እያደረጋችሁ ነው? የሲስተሙ ምን እያደረገ ነው? ኢነርጂ ሎስ ነው፣ ጌን እያደረገ ነው። ለምሳሌ ከ0 ዲግሪ ሴንቲግሬድ ወደ 100 ዲግሪ ሴንቲግሬድ ስንሄድ ኢነርጂ ምን እየተደረገ ነው? ጌን እየተደረገ ነው። ወይም ኢነርጂ አድር ቱ ዘ ሲስተም እየሆነ ነው ማለት ነው። ምክንያቱም 100 ዲግሪ ሴንቲግሬድ ሲቀነሳ 0 ስታደርጉት 100 ኢዝ ኤ ፖዚቲቭ ነምበር። ስለዚህ ምን ባለፈው ቪዲዮአችን ደግሞ ምን ብለናል? የኢነርጂ የቼንጅን ቴምፕሬቸሩ ሳይን ፖዚቲቭ ከሆነ የኢነርጂ ትራንስፈሩን ሳይንም ፖዚቲቭ አድርጋችሁ ውሰዱ። ኢን ዚስ ኬዝ ኢነርጂ ኢዝ ጊቨን ቱ ዘ ሲስተም ብለን ነበረ። ግን አሁን በተቃራኒ ከሆነ ግን ቼንጅን ቴምፕሬቸሩ ኔጌቲቭ ከሆነ ብለን ነበራል። ቼንጅን ቴምፕሬቸሩ ኔጌቲቭ ከሆነ ላተንት ማለት የኢነርጂ ትራንስፈሩን ሳይንም ኔጌቲቭ አድርጋችሁ ውሰዱ። በዚህ ሰዓት ደግሞ ኢነርጂ ኢዝ ጊቨን አውት ኦፍ ዘ ሲስተም ወይም ደግሞ ኢነርጂ ኢዝ አውት ኦፍ ዘ ሲስተም ብለናል እያለን ስናወራ ነበር። በዚህ ሰዓት ደግሞ ኢነርጂ ምን እያለ ነው? እየቀነሰ ነው ብለን አስዩም እናደርጋለን ብለን ነበር። ስለዚህ ፕላስ ኦር ማይነስ ሳይኑ የሚያሳየው ይሄን ኮንሰፕት ነው ማለት ነው። ስለዚህ ላተንት ሂት ኦፍ ፊውዥን፣ አሁን ከላተንት ሂት ኦፍ ፊውዥን ስንገባ ቀጥለን ቫፖራይዜሽን እናያለን። እንግዲህ የምትሰሩት ካልኩሌሽን ሁሉ ከነዚህ ኮንሰፕቶች አይወጣም ማለት ነው። ላተንት ሂት ኦፍ ፊውዥን ኢዝ ዘ ተርም ዩዝድ the phase changes is from what? አሁን the phase changes from solid to liquid ከሆነ phase change ከሶሊድ ወደ ሊኩዊድ ከሆነ latent heat of fusion ነው የምንለው። ስለዚህ to fuse ማለት ምን ማለት ነው? to fuse ማለት means ምን ማለት ነው? to combine by melting ማለት to fuse ማለት to combine by melting በቅልጠት አማካኝነት ምን ማለት ማገናኘት ማያያዝ ማለት ነው። ለምሳሌ ሶሊዱን ትወስዱትና ለምሳሌ በረዶን ወስዳችሁ አቀለጣችሁ፣ ስታቀልጡት ወደ ምን ይቀየራል? ወደ ሊኩዊድ ይቀየራል ማለት። ስለዚህ to fuse means what? to combine by what? melting ይለዋል። the latent heat of vaporization LV። አሁን ደግሞ LV L with subscript V ካረኩኝ ምን ማለት ነው? latent heat of vaporization is the term used the phase change is from what? ይሄ ደግሞ ከሊኩዊድ ወደ ጋዝ ሲሆን ማለት ነው። አሁን when the phase change is from liquid to gas the liquid is said to be what? vaporizes። ሊኩዊዱ ምን አድርጓል እንላለን? ቫፖራይዝ አድርጓል ነው። the latent heat of vaporization substances vary considerably as a data in table 20.2 show ይላል እናየዋለን። ስለዚህ the positive sign in equation አሁን ወደ ቅድሙ ልንመጣ ነው። the positive sign in equation to እዚህ ጋር ለምሳሌ the positive sign in equation 20.6 ማለት እዚህ ጋር q which is equal to ምን ብለን ነበር ቅድም? ወደ ላይ ተመልሰን ማየት እንችላለን። ፕላስ ኦር ማይነስ ማስ እዚህ ጋር ፕላስ ኦር ማይነስ አለ ማስ ታይምስ ምን ብለናል? ኤል ብለናል። ኤል ማለት አሁን እዚህ ጋር ኤል አሁን ፊውዥን ሲሆን ምን ትሆናለች ማለት ነው? ላተንት ሂት ኦፍ ፊውዥን ከሆነች ኤፍ ታደርጓታላችሁ ማለት ነው። እንደገና ላተንት ሂት ኦፍ ቫፖራይዜሽን ከሆነ ደግሞ ኤል ቢ አድርጋችሁ ኤል ኤፍን ታስወጡና ኤል ቢ አድርጋችሁ ትጠቀማላችሁ ማለት ነው። ስለዚህ አሁን እዚህ ኢኩዌሽን ላይ ፕላስ ኦር ማይነስ የምናሳየው the positive sign in equation 20.6 is used when energy enters the system። አያችሁት? ኢነርጂ is given to the system ማለት ነው። ዛት ሚንስ ከሶሊድ ወደ ሊኩዊድ ይኸው እዚህ ጋር ማለት ነው። ፖዚቲቭን ሳይን ከወሰዳችሁ ሶሪ ቆይ ትንሽ ዝቅ አድርገውና በደንብ እንድትረዱት ስለምፈልግ ነው። እሺ እዚህ ጋር አሁን እዩት፣ በደንብ አስተውሉ። እዚህ ጋር አሁን ፖዚቲቭ ሳይን ኢንዲኬትስ ይላል ኢነርጂ is enters a system but the negative sign ደግሞ causing melting or vaporization። አሁን
በዚህን ሰዓት ምን አለ ማለት ነው? ፖዘቲቭ ሳይኑን ከወሰደናችሁ ነገርየው ወይም ሲስተሙ ወይ መልት እያደረገ ነው፣ ላተንት ሂት ኦፍ ፊውዥንን ትጠቀማላችሁ፣ ወይም ደግሞ ምን እያደረገ ነው? ቫፖራይዝ እያደረገ ነው ብላችሁ ታወራላችሁ ማለት ነው፣ ወይም ትናገራላችሁ። ይሄ ናቹራል የሆነ ክስተት ነው። ምክንያቱም እናንተና እኔ እንዲህ ነው ምናምን እያለ የምንቀያየረው ነገር አለ። ዘ ኔጌቲቭ ሳይን ኮረስፖንድስ ቱ ዘ ኢነርጂ ሊቪንግ ኤ ሲስተም። አሁን ደግሞ በተቃራኒ ኢነርጂ ምን እያደረገ ነው? ሊቭ እያደረገ ነው፣ ከሲስተሙ እየወጣ ነው ማለት ነው። ዛት ሚንስ ኢነርጂ ኢዝ አውት ኦፍ ዘ ሲስተም ማለት ነው። ስለዚህ ዘ ኔጌቲቭ ሳይን ኮረስፖንድስ ቱ አሁን እችንን እዚህ ጋር ኔጌቲቭ ዋን ሳይን ከወሰዳችሁ ማለት ነው ይችን ኔጌቲቭ ሳይን ከወሰዳችሁ ዘ ኔጌቲቭ ሳይን ኮረስፖንድስ ቱ ዘ ኢነርጂ ሊቪንግ ዘ ሲስተም ሰች ዛት the system phrases to the opposite ማለት phrasing is the opposite of what melting gas and condenses that means condensation is the opposite of what vaporization ስለዚህ phrasing እና condensing የሚለውን ኮንሰፕት ከተጠቀማችሁ ነገርየው ምን ይሆናል ማለት ነው energy is leaving a system that means energy is out of the system in this case the energy of the system already decreases ብላችሁ ማውራት ትችላላችሁ ማለት ነው። ለምሳሌ አሁን እዚህ ጋር በደንብ እንዲገባችሁ አንድ አብረን የምናየው ኤግዛምፕል አለ። ለምሳሌ to understand the role of latent heat ይላል። የላተንት ሂትን ጽንሰ ሀሳብ ለመረዳት ካስፈለገ ይለናል። አሁን እዚህ ጋር በደንብ የምናየው እንትን አለ። ይቅርታ ወይ ላስተካክልና to understand the role of latent heat in phase changes consider the energy required to convert ይላል። አሁን 1 ግራም ኪዩብ ኦፍ አይስን ከኔጌቲቭ 30 ዲግሪ ሴንቲግሬድ ላይ ያለን 1 ግራም ኪዩብ ኦፍ አይስን ወደ ስቲም ለመቀየር 120 ዲግሪ ሴንቲግሬድ ስቲም ለመቀየር የሚወስደውን የኢነርጂ መጠን ምን እንላለን? በቴብል በዲያግራም እናያለን። ፊገር 20.2 indicates the experimental results obtained when energy is gradually added to the ice. Let us examine each portion of the read curve. አሁን ይህንን በደንብ ከኔ ጋር አብራችሁ ካያችሁ በእርግጠኝነት እዚህ ላተንት ሂት ላይ የምትጠየቁትን ጥያቄ አስቱም ማለት ነው። እሺ ሪቪው ኤክሰርሳይዝ ላይ ወደ 3 ነው ምናምን ጥያቄዎች አይቻልም። በመጀመሪያ ላተንት ሂት ኦፍ ፊውዥን ኤንድ ቫፖራይዜሽን ያለውን ልዩነት ብናይ ጥሩ ነው። ለምሳሌ የሂሊየም ሜልቲንግ ፖይንቱ ስንት ነው? -2269.65 የላተንት ሂት ኦፍ ፊውዥን ኦፍ ሂሊየም 5.23 ይባዛ 10 ፓወር ኦፍ 3 ነው። ቦይሊንግ ፖይንቱ ደግሞ እንደዛ። ይሄ ናቹራል የሆነ ነገር ስለሆነ ብታዩት ጥሩ ነው። የውሃን ግን ስንወስድ ሜልቲንግ ፖይንቱ ምንድነው? 0 ነው። ላተንት ሂት ኦፍ ፊውዥኑ ግን በጣም ከፍተኛ ነው። 3.33 ታይምስ 10 ፓወር ኦፍ 5። እንደገና ደግሞ ውሃ የሚፈላው በ100 ዲግሪ ሴንቲግሬድ ነው እንላለን። ግን ከቦታ ቦታና በምንድነው የሚባል ይሄ በአልቲቲዩድ አማካኝነት ግን ቦይሊንግ ፖይንቱ ሁልጊዜም በ100 ዲግሪ ሴንቲግሬድ ላይሆን ይችላል ማለት ነው። ለምሳሌ አዲስ አበባ ላይ ውሃን ማፍላት እና ሐዋሳ ላይ ውሃን ማፍላት ተመሳሳይ በ100 ዲግሪ ሴንቲግሬድ ይፈላል ማለት አንችልም ማለት እንችላለን። ምክንያቱም ለላቲቲዩዱ ምንድን አፌክት ስለሚያደርገው ማለት ነው። እሺ አሁን ወደ ዋናው ኮንሰፕታችን ስንመጣ ይሄን እዩልኝ። አሁን በደንብ ይሄን ዲያግራም ለማየት ሞክሩ። ይሄው ዲያግራሙ ጋር እንደምናየው ምን አለ? ዲግሪ ሴንቲግሬድ ቴምፕሬቸርን በዲግሪ ሴንቲግሬድ እዚህ ጋር አለ። ይሄው እንግዲህ አይስ ኪዩቡ 1 ግራሟ አይስ ኪዩብ ምን ማድረግ የጀመረችው መልት ማድረግ የጀመረችው እዚህ ጋር ነው። በኔጌቲቭ 30 ላይ ተቀምጣ ነበር። እንግዲህ እኛ የፈለግን ስንት ዲግሪ ሴንቲግሬድ ላይ ነው? 120 ዲግሪ ሴንቲግሬድ ላይ አድርሰን ምን ማድረግ ጋዝ ማድረግ ነው የፈለግን፣ ስቲም ማድረግ ነው የፈለግን። ስለዚህ ስንት ስቴፕ ቢያንስ ያልፋል ማለት ነው ይሄ ነገር? ለምሳሌ ኤ አለ። ኤ ማለት ምን ማለት ነው? ኤ ቢ ከዛ ሲ ከዛ ዲ ኢ። እንግዲህ ይሄን ሁሉ ስቴፕ ነው የምናልፍ ማለት ነው። አያችሁ እንግዲህ አንድ ጥያቄ ዝም ብላ ሲምፕሊ ተጽፋ ስታዩት ዝም ብሎ በቀላሉ ካልኩሌት የምታደርጉት ይመስላችኋል። ግን ይሄን ሁሉ ደምራችሁ ነው የምታገኙት። ለምሳሌ ይሄ ማለት ምን ማለት ነው? a plot of temperature versus energy added when 1 gram of ice initially at -30 degree centigrade is converted into steam at 120 ዲግሪ ሴንቲግሬድ ይላል። የመጀመሪያው ከምንድን ነው? ከኔጌቲቭ 30 እስከ 0 ዲግሪ ሴንቲግሬድ የሄደበት አለ። ከኔጌቲቭ 30 እስከ 0 ዲግሪ ሴንቲግሬድ። ከዛ ደግሞ ከ0 ዲግሪ ሴንቲግሬድ ደግሞ እስከ ስንት አለ? ግዴታ እስከ ስንት መኖር አለበት? ከ0 ዲግሪ ሴንቲግሬድ። እዚህ ጋር ስታዩት ቆይ በደንብ አሁን እዚህ ጋር ስታዩት እዚች እስከዚች ከኔጌቲቭ 30 እስከ 0 የሄደባት ናት። እቺ ላይ ነው ማለት ነው። እቺ ስሎፕ ከዚች ጋር ሲደርስ ግን እዚች እስከዚች ግን አዚቲስ እስካሁን ስንት ላይ ነው ያለ? ቢ ላይ 0 ዲግሪ ሴንቲግሬድ ላይ ነው ያለ። ከዛ በኋላ ከ0 እዚች 0 ዲግሪ ሴንቲግሬድ ተነስቶ ደግሞ
እዚች ፖይንት እስኪደርስ ድረስ ደግሞ ስንት ነው የሚጨርስበት? እቺን ፖይንት እስኪደርስ ድረስ እዚህ እስከዚህ ስንት ነው? እቺ ስንት ነች? እቺን 100 ነው የምትወስዷት 100። ይሄ 100 ዲግሪ ሴንቲግሬድ ነው። ከዛ በኋላ ደግሞ ክልክ አሁንም ቢ እዚህ ሄዶ ዲን እዚህ ጋር አሁንም እስከዚህ ድረስ ምንም ችግር የለውም። ይሄ በ100 ዲግሪ ሴንቲግሬድ ነው የጨረሰው ሙሉ። ይቅርታ ሶሪ ቆይ በ100 ዲግሪ ሴንቲግሬድ ነው የጨረሰው ማለት ነው። ቆይ የስ እሺ፣ አሁንም ትንሽ ብናስተካክል ጥሩ ነው። እሺ አሁን ይታያል ብዬ አስባለሁ። እሺ እንዲታይ ነው የምፈልገው እኔ። ከዛ አሁን ልክ መጨረሻ ቲፕ ላይ እስኪደርስ ያላት ላስት ጫፍ ላይ የደረሰው በስንት ዲግሪ ሴንቲግሬድ ነው? እዚች ጋር እስኪደርስ ያለቻት ስንት ዲግሪ ሴንቲግሬድ ናት? 120 ዲግሪ ሴንቲግሬድ ነው። ካስታወሳችሁ ሪቪው ኤክሰርሳይዛችሁ ላይ እስከ 110 ዲግሪ ሴንቲግሬድ ተጠይቃችኋል። እዚህ እስከዚህ ምን አለ? ስለዚህ የቴምፕሬቸር ዲፈረንስ አለ ማለት ነው። ለምሳሌ እዚህኛው ላይ ስታዩ የ30 ዲግሪ ቴምፕሬቸር ዲፈረንስ አለ። እዚህ ጋር ምንም ቴምፕሬቸር ዲፈረንስ የለም። እዚህ ጋር ደግሞ የስንት አለ? እዚህ እስከዚህ ስንት 30፣ እዚህ እስከዚህ 30። እቺኛዋ ደግሞ ስንት ነች? ከ0 እስከ 100 ይሄዳታለች። እቺኛዋ ከ0 እስከ 100፣ ከዛ ደግሞ ከ100 እስከ 120 ይሄዳት። እቺኛዋ 20 ዲግሪ ሴንቲግሬድ ቴምፕሬቸር ዲፈረንስ አለች ማለት ነው። ስለዚህ ይህን ሁሉ አልፎ ነው ላተንት ሂት ኦፍ ፊውዥኑ ላይ የሚደርስ ማለት ነው። አሁን አት ኤ ቢ ሲ እያልን እስኪ አብረን አንድ ላይ እንየው። አሁን ለምሳሌ አት ፓርት ኤ ላይ ለምሳሌ ፓርት ኤ ሲባል ይሄው ፓርት ኤ ማለት ከማይነስ 30 ዲግሪ ሴንቲግሬድ እስከ 0 ዲግሪ ሴንቲግሬድ ያለው ማለት ነው። እሺ አሁን የኤም ብቻ ስናይ ምን ይለናል? ኦን ዚስ ፖርሽን ኦፍ ዘ ከርቭ ዘ ቴምፕሬቸር ኦፍ ዘ አይስ ቼንጅስ ፍሮም ማይነስ ዲግሪ ሴንቲግሬድ ይቅርታ ኦን ዚስ ፖርሽን ኦፍ ዘ ከርቭ ይላል ዘ ቴምፕሬቸር ኦፍ ዘ አይስ ቼንጅስ ፍሮም ማይነስ 30 ዲግሪ ሴንቲግሬድ ቱ 0 ዲግሪ ሴንቲግሬድ የስ ብየዋለሁ። ቢኮዝ ዘ ስፔሲፊክ ሂት ኦፍ አይስ ኢዝ አሁን የውሃ ስፔሲፊክ ሂቱ ስንት ነው? ፓርት 4 ቪዲዮ ላይ እያወራንበት ነበረ። ስንት ነው? 2090 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ነው። እዚሁ ጋር ነግሬያችሁ የሚሄደው የውሃ ስፔሲፊክ ሂቱ አት 15 ዲግሪ ሴንቲግሬድ ላይ ወይም ደግሞ ኦልሞስት ሩም ቴምፕሬቸር ላይ ሲሆን 4186 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ነው ይላል አይደል? እንደገና ደግሞ ከዚህ በጣም ዝቅ ሲል ደግሞ 5 ዲግሪ ሴንቲግሬድ ላይ ሲሆን ደግሞ 2010 ዲግሪ ሴንቲግሬድ ነው ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ነው ይላል። ዊ ካን ካልኩሌት ዘ አማውንት ኦፍ ኢነርጂ አደድ ባይ ዩዚንግ ኢኩዌሽን 20.4 ምናምን እሱ ችግር የለውም። እዚህ በኋላ እዚህ በፊት የምታውቁት ነው። ኢነርጂ ትራንስፈር ባይ ሂት which is equal to mass of the system times specific capacity of the specific heat of the system times the change in temperature in that system ብለናል። ስለዚህ አሁን እዚህ ጋር አንድ ፓርቲ ኤ ላይ አሁን QL ልናገኝ ነው ማለት ነው። ስለዚህ MICI ፕላስ ቼንጅ ኢን ማሱ ምንም አይቀየርም እስከ መጨረሻው ድረስ። ኮንሲደር የምታደርጉት ነገር ትኩረት እንድታደርጉ የምፈልገው ማሱ የምንድነው 1 ግራም አይስ ኪዩብን ነዋል ወደ ስቲም እንቀይራት። ስለዚህ ማሱ አይቀየርም እንዳለች 1 ግራምን እየተጠቀምን ነው ሁሌም እንትና ፕሮሰሳችን እስከምንጨርስ ድረስ ማለት ነው። ስለዚህ 1 ታይምስ 10 ፓወር ኦፍ ማይነስ 3 ኪሎግራም ወደ ኪሎግራም ለመቀየር ማለት ከዛ 20 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ። ይሄ ደግሞ ምንድነው ዘ ስፔሲፊክ ሂት ኦፍ አይስ ማለት 2090 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ። እሺ ቼንጅ ኢን ቴምፕሬቸሩ ደግሞ ቼንጅ ኢን ቴምፕሬቸሩ ምንድነው 30 ሲቀነስ 0 ስታረጉት ማለት ነው። ሶሪ አይደለም እንደዚህ ሳይሆን ይሄን ላጥፋው። እሺ አሁን ለምሳሌ ዲያግራሙ ላይ ማየት ነው የሚያዋጣን። እዚህ ጋር አሁን ለምሳሌ መነሻው ኢኒሻል ቴምፕሬቸሯ ስንት ነች? ማይነስ 30 ዲግሪ ሴንቲግሬድ አይለች። ፋይናል ቴምፕሬቸሯ 0 ዲግሪ ሴንቲግሬድ። ስለዚህ ቼንጅ ኢን ቴምፕሬቸሩ እዚህ ጋር ያለ ቼንጅ ኢን ቴምፕሬቸር እዚህ ፖይንት ላይ የምታዩት ቼንጅ ኢን ቴምፕሬቸር ወይም ቲኤም ማለት ትችላላችሁ። ቲኤ ማለት ምን ማለት ነው? ቲኤ ማለት ፋይናል ቴምፕሬቸሩ 0 ነው። ማይነስ ኦፍ ማይነስ 30 ታደርጉታላችሁ። ማይነስ ኦፍ ማይነስ 30 ስታደርጉት ቼንጅ ኢን ቴምፕሬቸሩ ስንት ይመጣ? ወይም ቲኤ ስንት ይመጣ? 30 ዲግሪ ሴንቲግሬድ ይመጣል ማለት ነው። 30 ቲሲ ይመጣል። የስ እንደለዛ ነው 30 አድርጎ የተጠቀመው። እሺ ስለዚህ ስንት መጣ? 30 ዲግሪ ሴንቲግሬድ መጥቶለታል። ጥሩ። እሺ 30 ዲግሪ ሴንቲግሬድ ከዛ በኋላ 0.003 ታይምስ 2090 ሲባዛ በ30 ስታደርጉት 62.7 ጁል ታገኛላችሁ። በካልኩሌተር መስራት ትችላላችሁ። እሺ እንደገና ደግሞ ፓርት ቢ ላይ ስንሄድ when the temperature of the ice reaches 0 ዲግሪ ሴንቲግሬድ። አሁን ቢ ላይ ነን። when the temperature of the ice reaches 0 ዲግሪ ሴንቲግሬድ። አሁን ፓርት ቢን አንዴ አይተነው እንምጣ።
ፓርት ቢ ማለት እቺ ነች። በቃ እቺ ፓርት አይስ ፕላስ ወተር ያለችባት ማለት ነው። ይሄ ፓርት በቃ እቺ እዚች እስከዚች ያለቻት ፓርት ማለት ነው። እቺን አሁን ፓርት ኤ ቢ ነች። ስለዚህ ከሱ ጋር ምን አይነት ኮንሰፕት ይኖራል የሚለውን ስናይ when the temperature of the ice reaches 0 degree centigrade the ice water mixture እሺ የበረዶ እና የምኑ የውሃው ቅልቅል ማለት ነው። the ice water mixture remains at this temperature means that means what at 0 degree centigrade ማለት even though the energy is being what added until all the ice melts ነገር ግን ምንድነው ኢነርጂ ግን ምን እየሆነ አድ እየተደረገ ነው ወይም የኢነርጂው ምን እያለ ነው እየጨመረ ነው ምን እስከሚሆን ድረስ until all the ice melts to what ወደ ሊኩድ ሁሉም በረዶ አንድ ግራሟም የበረዶ አይስ ኪዩብ ሙሉ በሙሉ መልት አድርጎ ወደ ምን እስኪቀየር ድረስ ወደ ሊኩዊድ ወይም ወደ ፈሳሽ እስኪቀየር ድረስ ምን እናደርጋለን ኢነርጂ አድ እናደርጋለን but not የቼንጅን ቴምፕሬቸር ነገር ግን የቼንጅን ቴምፕሬቸር ግን የለም የት ጋር ቢ ላይ ማለት ነው። ስለዚህ the energy required to melt 1 gram of ice at 0 degree centigrade is from equation 20.6 ላይ እንሄድና ምን እንላለን q which is equal to ምን ብለን ነበረ ፕላስ ኦር ማይነስ ml but here ምንድነው አሁን in this case ምንድነው አሁን l ምንድነው የምትሆነው lf ትሆናለች ማለት ነው። latent heat of fusion ይሆናል ማለት ነው። ስለዚህ ምንድነው የምታደርጉት q which is equal to mil አሁን ለምንድነው ፖዚቲቭን የመረጠ ነው ጥያቄ ፕላስ ኦር ማይነስ እዚህ ጋር እያወራሁኝ እረሳለሁ ሳይን እና ይቅርታ አድርጉልኝ ግን እናንተ በደንብ በትኩረት ምክንያቱም በደንብ አንደርስታንድ አድርጋችሁ ማለፍ እንድታልፉ ስለምፈልግ ማለት ስለዚህ ማስ ኦፍ mi ታይምስ lf አሁን እዚህ ጋር የማስ ኦፍ አይስ እንደ ማስ ኦፍ አይስ ታይምስ ላተንት ሂት ኦፍ ፊውዥን ኦፍ አይስ ማለት ነው። ስለዚህ ማስ ኦፍ አይሱ ምንድነው 1 ታይምስ 10 ፓወር ማይነስ 3 ኪሎ ግራም ቅድም ብያችኋለሁ። 1 ግራምን እንዳ ሲስተሙን እስክንጨርስ ድረስ እየሰራንባት ነው የምንሄድ ማለት ነው። ከዛ but the latent heat of fusion of ice is 3.33 times 10 the power of 5 joule per kilogram ያውም በጣም ብዙ ኤክሰሲቭ የሆነ ኢነርጂ ነው። ስለዚህ ምንድነው የምታደርጉት እሺ እዚህ ጋር ምን ቀለል ያለ ኮንሰፕት ዝም ብለን እዚሁ አብረን አሁን እዚህ ጋር 10 the power of -3 አለ እዚህ ጋር ደግሞ 10 the power of -5 አለ ማባዛት ነው ነገ የፈለግነው። ስለዚህ ምንድነው የምናደርገው 10 the power of 5 እሺ ማይነስ እናደርገዋለን -3 ስናደርግ ስንት ይቀረናል which is equal to 10 the power of 2 አይቀረንም 10 the power of 2 ማባዛት ስለሆነ 10 the power of 2 ስለዚህ ምንድነው ከዛ 3.33 ሲባዛ በ100 ስታደርጉት 333 ጁል ይመጣል ማለት ነው። አሁን ኪዩቢ እቺን እንደ ኪዩቢ ውሰዱልኝ። አሁን ኪዩቢ መጨረሻ ላይ ሁሉንም ያገኘነውን ቶታል ኤነርጂ ስለምንደማምረው የዚህ ጋር ኪዩኤ ይቀርታል። እሺ ከዛ በኋላ thus we have moved to 396 ጁል አሁን ወደ ምን ኢነርጂውን እየደመራችሁ ነው የምትሄዱ እስከ መጨረሻው ድረስ። ስለዚህ thus we have moved to 396 ጁል ኖ እንደሱ ሳይሆን ቀድሞ ደምሮት ነው 62.7 ሲደመር 333 ስታረጉ 395.7 ይመጣል። ወደ 396 ጁል አደግን ማለት ነው። አሁን ፓርት ቢን ስንጨርስ ሲስተሙ 396 ጁል ላይ ደርሷል ማለት ዛት ሚንስ 62.62.7 ጁል ፕላስ 333 ጁል ማርኮን ዘ ኢነርጂ አክሲስ ኢን ፊገር 20.2 ይላል። አሁን ፓርት ሲ እንግዲህ በጣም አሪፍ አሁን ፓርት ኤን እና ፓርት ቢን ጨረስን እየተግባባን ነው ብዬ አስባለሁ። አሁን ወደ ፓርት ሲ ስንገባ እሺ ፓርት ቢን ጨርሰናል። አይስ ፕላስ ወተር ያለበትን ሪጅን ጨረስን። ያ ማለት አንዷ ግራም አይስ ኪዩብ ሙሉ በሙሉ ቀልጣ ወደ ፈሳሽ ውሃ እስክትቀየር ድረስ ያለው ማለት ነው። አሁን ደግሞ እሺ ከ100 ዲግሪ ሴንቲግሬድ ከ0 ዲግሪ ሴንቲግሬድ ቴምፕሬቸሩ ወደ 100 ዲግሪ ሴንቲግሬድ ከፍ ሲልስ የሚለውን ደግሞ እናያለን። አሁን በዚህ ጋር እንደምታዩት መጀመሪያ እዚች ፖይንት ላይ ብቻ የኢነርጂ መጠኑ ስንት ነበረ? 362.7 ጁል ነበረ። ከዛ በኋላ ሁለተኛው ስቴፕ ላይ ሲገባ 396 መጥቷል። ዛት ሚንስ 62.7 ፕላስ 333 ሲያደርገው 396 መጥቶለታል። አሁን ደግሞ 815 ጁል መጥቷል ቶታል። እንዴት እንደሆነ አብረን እናየዋለን። ከዛ ዘላስ 370 መጥቷል ማለት 3000 መጨረሻ ላይ እንደውም 3110 ጁል ነው የመጣለት። ያ ማለት 3110 ጁል መጥቷል መጨረሻ ላይ። እስኪ አሁን ደግሞ ፓርት ሲን አብረን እንየው። እሺ
እንግዲህ ሁሉም ጥያቄ የምትሰሩት በዚህ ላተንት ሂት ላይ ስትጠየቁ በዚህ ስቴፕ ነው ማለት ነው። እሺ ፓርት ሲ ላይ ስናይ ምንድን ነው የሚለን? ፓርት ሲ ቢትዊን 0 ዲግሪ ሴንቲግሬድ ኤንድ በ0 ዲግሪ ሴንቲግሬድ እና በ100 ዲግሪ ሴንቲግሬድ የስ ነቲንግ ሰርፕራይዚንግ ሃፕንስ ምንም የተለየ ነገር አልሆነም ይላል። ኖ ፌዝ ቼንጅ ኦከርስ ምን የለም የፌዝ ቼንጅም የለም። ስለዚህ ሶ ኦል ኢነርጂ አድር ቱ ዘ ዋተር ኢዝ ዩዝድ ቱ ኢንክሪዚስ ቴምፕሬቸር። ስለዚህ ሁሉም ውሃው ላይ የተጨመረው ኢነርጂ ምን ለማድረግ ነው የሚጠቅም? የቴምፕሬቸሩን ለመጨመር ነው የሚጠቅም ማለት ነው። ዘ አማውንት ኦፍ ኢነርጂ ነሰሰሪ ቱ ኢንክሪዝ ዘ ቴምፕሬቸር ፍሮም 0 ዲግሪ ሴንቲግሬድ ቱ 100 ዲግሪ ሴንቲግሬድ ኢዝ ይላል። ዘ አማውንት ኦፍ ኢነርጂ ነሰሰሪ ቱ ኢንክሪዝ ዘ ቴምፕሬቸር ፍሮም 0 ዲግሪ ሴንቲግሬድ ቱ 100 ዲግሪ ሴንቲግሬድ ኢዝ ምንድነው የምንሄደው? ይሄ ምንድነው ኮንሰፕቱ? ኢነርጂ ትራንስፈር ኮንሰፕት ማለት ነው። ማስ ኦፍ ወተር ታይምስ ስፔሲፊክ ካፓሲቲ ኦፍ ወተር ታይምስ ቼንጅን ቴምፕሬቸር። ምክንያቱም ሲስተሙን እናንተ በደንብ አሁን በተለይ ጥያቄ ስትሰሩ እንደዚህ ዲያግራሙ ስላችሁ ብታደርጉት በጣም አሪፍ ይሆናል። እዚህ ጋር ያለቻት ኢነርጂዋ ኪውሲ ማለት ይቺ ኪውሲ ማለት እዚች ይቅርታ እስቲ ከለሩን ልቀይረው እስቲ እየተጠቀሙበት ያለው ከለር ብዙም አይስምም። እሺ አሁን ለምሳሌ እዚህ ጋር ኪው አለች ብላችሁ ሰው እዚህ ጋር ያለው ኪው ይሄ ኪውሲ ማለት ከዚህ እዚህ ጋር 0 ዲግሪ ሴንቲግሬድ ማለት እዚህ ጋር 0 ዲግሪ ሴንቲግሬድ ነው። ከዚህ 100 ነው እንዳልኳችሁ ይሄ 100 ዲግሪ ሴንቲግሬድ ነው ብለናል። ስለዚህ ከ0 ዲግሪ ሴንቲግሬድ እስከ 100 ዲግሪ ሴንቲግሬድ ባለው የቴምፕሬቸር ለውጥ የተፈጠረ ኢነርጂ አለ። ያ ምን እንለዋለን? ኪውሲ እንበለው። ኪውሲ ማለት ምን ማለት ነው? አሁን ከዚህ እስከዚህ ከ0 ዲግሪ ሴንቲግሬድ እስከ 100 ዲግሪ ሴንቲግሬድ ውሃው እስኪደርስ ድረስ ያ ማለት ማስ ኦፍ ወተር አይደል? ማስ ኦፍ ወተር ስፔሲፊክ ካፓሲቲ ኦፍ ወተር ስፔሲፊክ ሂት ኦፍ ወተር ቼንጅን ቴምፕሬቸር ማለት ደግሞ 100 ሲቀነስ ፋይናሉ 100 ነው። 100 ቼንጅን ቲው ማለት ነው። 100 ሲቀነስ ምን ታደርጋላችሁ? 0። ከዛ ማሱ አይቀየርም። አንድ 1 ታይምስ 10 ዘ ፓወር ኦፍ -3 ኪሎ ግራም ነው። ከዛ ስፔሲፊክ ሂት ኦፍ ወተር እዚህ ጋር ግን አያችሁት ተቀየረ። ምን ይሆናል? ስፔሲፊክ ሂት ኦፍ ወተር 4196 አፕሮክሲሜት አድርጎት ነው 4.19 ሲባዛ 10 ዘ ፓወር ኦፍ 3 ያደርገው። አያችሁት እዚህ ጋር እንዳትሸወዱ። ስለዚህ ስፔሲፊክ ሂት ኦፍ ወተር ስንት ይሆናል? 100 ዲግሪ ሴንቲግሬድ እስኪደርስ ድረስ በዜሮ እና ኦልሞስት እስከ 100 አል። ስለዚህ ስፔሲፊክ ሂት ኦፍ ወተር 4186ን በተጠቀሙ ተመሳሳይ መልስ ነው። ኦልሞስት አፕሮክሲሜት የሆነ መልስ ነው የምታመጡ። ስለዚህ ስፔሲፊክ ሂት ኦፍ ወተር which is equal to q which is equal to mass of water specific heat of water change in temperature። ስለዚህ 1 times 10 to the power of -3 ኪሎ ግራም ታይምስ 4.19 ያደረገበት ምክንያት 4196ን ኦልሞስት ማለት 86ን አፕሮክሲሜት ወደ 90 86ን ወደ 90 አፕሮክሲሜት አድርጎት ነው። ችግር የለውም ግን እናንተ እንዳልካልኩሌት ላይ ዳይሬክት ይህን ቁጥር ነው መጠቀም ያለባቸው 4186 ጊቨን ተብሎ ካልተሰጣችሁ በስተቀር ማለት ነው። 4.19 ታይምስ 10 ዘ ፓወር ኦፍ 3 ጁል ፐር ኪሎ ግራም ዲግሪ ሴንቲግሬድ 100 ዲግሪ ሴንቲግሬድ ያደረገው እንደነገርኳችሁ 100 ሲቀነስ 0 ዲግሪ ሴንቲግሬድ አድርጎት ነው። which is equal to ስንት መጣ? 419 ጁል አለን። ቅድም ስንት ነበረ? 396 እንዳትረሱ። 396 እስከ ስቴፕ ማለት እስከ ፓርት ቢ እስክንደር 396 ጁል ነበረ። ከዛ ሁለቱን አንድ ላይ ብንደምረው 9 ሲደመር 6 ስንት ይመጣ? 7 አይደል? 17 አንድ አለኝ። እሺ ከዛ 1 ሲደመር 9 10 ከአንድ ጋር ስንት ይመጣ? 11 አንድን ጥፊ እንዳለኝ። እሺ 4 ሲደመር 3 7 ከአንድ ጋር 8 17 ጁል አገኘን ማለት። ስለዚህ ህይወታች ላይ ሰርቶታል ብዬ አስባለሁ በእርግጠኝነት። እሺ እንየው እስኪ። ግን ቅድምም አይተነዋል፣ ችግር የለውም። ስለዚህ ይቅርታ። እሺ አሁን አልሰራውም፣ ግን ደምራችሁት ነው የምታልፉ። ስንት ነው የመጣ? ኦኬ እንደምረው ቦታ ስላለን መደመር እንችላለን። ስለዚህ ኪው አት ቢ ላይ ያለው ኪው ምን ማለት ነው? ኪው ቶታል አሁን እዚህ ጋር እንግዲህ ኪው አት ሲ ላይ ብትሉ ጥሩ ነው። ወይም ኪው አት ሲ ማለት ስንት መጥቷል? 8 300 ስንት ነበር ያመጣው? 417 ነው። 400 ሆኖ ማላየው ምን ጭም ቁጥር እንድንሸመድድ አይጠበቅብንም ማለት እየሰራ ነው ዞር እያለ እያየን። እሺ ይቅርታ ሶሪ። እሺ ስንት ነው ያመጣው? 419 ጁል ነው ያመጣው። 419 ጁል። እሺ ኦኬ። ስለዚህ 419 ጁል ከሆነ ደግሞ አሁን ኪውሲ ስንት መጣለች? 419
እቺን ላጥፋትና 419 ጁል መጣለች። ስለዚህ አራት እዚህ ጋር ስንት አለኝ? አራት 19 ጁል አለኝ። ስለዚህ አሁን ኪው ቶታል ስንት ደርሶናል እስካሁን? ኪው ቶታል ማለት ምን ማለት ነው? እስካሁን የመጣ ነው ኪውኤ በስሞል አድርገው ችግር የለውም። ኪውኤ ፕላስ ኪውቢ ፕላስ ኪውቢ ፕላስ አሁን ኪውቢ ከዛ ኪውሲ ላይ ነን ማለት ነው። ስንት መጥቶልናል? ቶታል አሁን 8 ስንት መጥቶልናል? 8 ስንት ነው የመጣ? 8 እሺ መደመር ይችላሉ። 9 ሲደመር 8 15 ጁል መጥቷል ማለት እስካሁን 8 15 ጁል እሱ ጋር ደርሰናል። በጣም አሪፍ። ስለዚህ አሁን ፓርት ዲ ላይ ነው ደግሞ እስኪ ፓርት ዲን ደግሞ አብረን እንየው። እሺ ፓርት ዲ ላይ ደግሞ የሚለን ምንድነው? አንዴ ዲያግራሙን አይተን እሺ ፓርት ዲ ማለት ምንም የቴምፕሬቸር ለውጥ የለም። በ100 ዲግሪ ሴንቲግሬድ ላይ እያለ ማለት አሁን ላተንት ሂት ኦፍ ቫፖራይዜሽን ላይ ደርሰናል። ላተንት ሂት ኦፍ ቫፖራይዜሽን ላይ ደርሰናል ማለት ነው። እሺ ስለዚህ አት ፓርት ዲ ላይ ምን ይለናል? የ100 ዲግሪ ሴንቲግሬድ አት 100 ዲግሪ ሴንቲግሬድ ይላል። አት 100 ዲግሪ ሴንቲግሬድ another phase change occurs as the water changes from water at 100 degree centigrade to steam at 100 degree centigrade። አሁን ፈሳሹ ውሃ ወደ ምን እየተቀየረ ነው? ወደ ጋዝ ውሃ እየተቀየረ ነው ማለት ነው። ስለዚህ እዚህ ላይ ምን የለም? የቴምፕሬቸር ቼንጅ የለም። ግን ኢነርጂ ግን ምን እየተደረገ ነው? አድ በጣም ብዙ ኢነርጂ ወደ ሲስተሙ ምን እያደረገ ነው? ኢንተር እያደረገ ነው፣ እያስገባን ነው ማለት ነው። ለምን? ፈሳሽ የነበረውን ውሃ ሙሉ በሙሉ ወደ ጋዝ እስክንቀይረው ድረስ ማለት ነው። ስለዚህ ይኸውም በጣም ብዙ ኢነርጂ ነው የሚያስፈልገው። ሲሚላርሊ ዘ አይስ ወተር ሚክስቸር ኢን ፓርት ቢ ዘ ዋተር ስቲም ሚክስቸር የሰዚህ ጋር ዋተር ስቲም ሚክስቸር ሪሜንስ አት 100 ዲግሪ ሴንቲግሬድ ኢቨን ዞ ኢነርጂ ኢዝ ቢንግ አድድ ቱ ዘ ሲስተም። ስለዚህ ኢነርጂ ወደ ሲስተሙ ምን እያደረገ ነው? እየገባ ነው፣ ኢንተር እያደረገ ነው። በጣም ብዙ ኢነርጂ አንቲል ኦል ኦፍ ዘ ሊኩድ ሁሉም ሊኩድ ምን እስኪሆን ድረስ until all the liquid has been converted into steam እንደነገርኳችሁ ማለት ነው። ስለዚህ the energy required to convert 1 gram of water to steam at 100 degree centigrade ምን ይሆናል? Q which is equal to mass times latent heat of vaporization ይሆናል ማለት ነው። ስለዚህ mass of water times latent heat of vaporization ስናደርገው 1 times 10 the power minus 3 ኪሎግራም ታይምስ አሁን latent heat of vaporization ደግሞ LB latent heat of water ይሄ በጣም ብዙ ነው፣ ከፊውዥኑ ይበልጣል። ስንት ነው የሚመጣው? 2.26 ሲባዛ 10 the power of 6 10 the power of 6 ምን ይሆናል? ጁል ፐር ኪሎግራም ዲግሪ ሴንቲግሬድ አለ። ጁል ፐር ኪሎግራም ለምን? ላተንት ሂት ኦፍ ፊውዥን which is equal to ማስ ታይም ኢነርጂ ትራንስፈር ዲቫይደድ ባይ ማስ ኦፍ ዘ ሲስተም ስለሆነ ማለት። ስለዚህ ኢነርጂ ማለት ጁል ማለት ነው። ጁል ሲካፈል ለኪሎግራም ስታደርጉት ጁል ፐር ኪሎግራም ያሳየው ይሆናል ማለት። ስለዚህ እዚህ ጋር 10 the power of minus 3 አለን፣ እዚህ ጋር 10 the power of 6 ስላለን 6 minus 3 ይቀራል። ስለዚህ 2.26 times 10 the power of 2.26 times 10 the power of 3 ጁል። አሁን ዲ ላይ ስንደርስ ኢነርጂ ቶታል ኢነርጂያችን ስንት ደረሰ? አምጣችሁ ተደምሩታላችሁ። 8 15ን አምጣችሁ መደመር አለባችሁ ማለት ነው። 8 15 ይደመር እሺ፣ ለዚህኛው አሁን 10 the power ይሄኛውን ስንት እናድርገው? 2260 መሆን ይችላል። 2260 ብትደምሩበት 2260 ስደምሩ ማለት ነው። እስኪ እንደምር። እሺ 2260 ማለት 5 ሲደመር ዲ ላይ ሲደርስ ማለት 5 ሲደመር 0 5 አይደል? ከዛ 6 ሲደመር 1 7 አይደል? 7 እሺ 8 ሲደመር 2 10 0 እንጥፌ 3 አይደል? 3075 ጁል ደረሰ ማለት 3075 ጁል ምኑ ኢነርጂ ደርሰናል። ምን ፓርት ዲ ላይ እስክንደርስ ነው። እስኪ አንዴ ነው እስኪ ከዲያግራሙ ላይ ብናየው። እሺ ልክ ዲያግራሙ ላይ እንደምናየው እዚህ ጋር ማለት ነው። እሺ ዋተር ፕላስ አይስ ሪጅኑ ላይ ማለት ነው። ስለዚህ እዚህ ጋር ኢነርጂ አደድ እየተደረገው ስንት ነው? 2.26 ሲባዛ 10 ፓወር ኦፍ 6 ምንድነው? ጁል ነበር። ግን ቶታል ኢነርጂያችን ግን ወደ ስንት ደርሷል? ኦልሞስት ወደ 3075 አካባቢ ተጠግቷል ማለት ነው። ስለዚህ ቀጥለን ደግሞ አሁን መጨረሻ ዘላስ ፓርት ኢ ላይ ስናይ ኦን ዚስ ሪጅን ይላል። ኦን ዚስ ሪጅን አሁን ፓርት ኢ ላይ ስናይ ኦን ዚስ ፖርሽን ኦፍ ዘ ከርቭ አሁን ከ100 ዲግሪ ሴንቲግሬድ ወደ 120 ዲግሪ ሴንቲግሬድ
ኢነርጂው ከፍ ሲል ማለት ነው። ኦን ዚስ ፖርሽን ኦፍ ዘ ከርቭ አስ ኢን ፓርት ኤ እና ሲ ላይ እንዳየ ነው ኖ ፌዝ ቼንጅ ኦከርስ። አሁን ፌዝ ቼንጅ የለም። ነገር ግን ምን ሊኖር ይችላል? ዘስ ኦል ኢነርጂ አደድ ኢዝ ዩዝድ ቱ ኢንክሪዝ ዘ ቴምፕሬቸር ኦፍ ዘ ሲስተም። ነገር ግን ሁሉም የጨመርነው ኢነርጂ ምን ለማድረግ ያገለግላል? ቱ ኢንክሪዝ ዘ ቴምፕሬቸር ኦፍ ዘ ሲስተም፣ የሲስተሙን ቴምፕሬቸር ለመጨመር ያግዛል። ዘ ኢነርጂ ዛት መስት ቢ አደድ ቱ ራይዝ ዘ ቴምፕሬቸር ኦፍ ዘ ስቲም ፍሮም 100 ዲግሪ ሴንቲግሬድ ቱ 120 ዲግሪ ሴንቲግሬድ ኢዝ ምን ይሆናል? ላተንት ኢነርጂ ትራንስፈር ባይ ሂቱ ማለት ነው። ስለዚህ ማስ ኦፍ ስቲም ታይምስ ስፔሲፊክ ካፓሲቲ ኦፍ ስቲም ታይምስ ቼንጅን ቴምፕሬቸር። አያችሁ ስፔሲፊክ ካፓሲቲ ኦፍ ስቲም አሁን መቀነስ አለበት። 2010 አካባቢ ነው የሚሆነው። የስ 2010 አያችሁ። ከዛ ማስ ኦፍ ስቲሙ አዝ ኢት ኢዝ 1 ታይምስ 10 ዘ ፓወር ኦፍ -3 ኪሎ ግራም ነው፣ ግን ስፔሲፊክ ኦፍ ስቲሙ ይቀንሳል። ስለዚህ ውሃ በሶስት አይነት ባህሪያቱ እንትኖቹ ላተንት ማለት ይሄ ስፔሲፊክ ሂቱ እንደሚለያይ ማወቅ አለባችሁ። 2090 የሚሆንበትን ኬዝ እንደገና 4186 የሚሆንበትን ኬዝ እና 2010 የሚሆንበትን ኬዝ መለየት አለባችሁ ማለት ነው። አሁን ቴምፕሬቸሩ በጣም እየሞቀ ሲሄድ ስፔሲፊክ ሂቱ ምን እያለ ይሄዳል? እየቀነሰ ይሄዳል የሚለውን ኮንሲደር ብታደርጉ ማለት ነው። ስለዚህ እዚህ ጋር ያለን የኢነርጂ ምንድነው? ኢነርጂ አት ኢ which is equal to 1 times 10 the power of -3 ኪሎግራም ታይምስ 2 ወይም 2010 ማለት ይችላል ታይምስ 10 the power of 3 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ሲባዛ በ20 ዲግሪ ሴንቲግሬድ ያደረገበት ምክንያት 120 ሲቀነስ 100 አድርጎት ነው። እሺ 120 ሲቀነስ ፋይናል ቴምፕሬቸሩ ሲቀነስ ኢኒሻል ቴምፕሬቸሩ ማለት ነው። ሲቀነስ 100 ስታደርጉት 100 ዲግሪ ሴንቲግሬድ ታገኛላችሁ። ስለዚህ እዚች ጋር ያለቻት እንትኗ ስንት ነች? ኢነርጂ ትራንስፈር ባይ ሂቷ 40.2 ጁል ነች ማለት ነው። 40.2 ጁል። ከዛ በኋላ መጨረሻ ላይ ምንድነው ላስት መጨረሻ ላይ ሁሉንም ያገኛችሁትም አሁን 3075 አገኘን። 3075 እስካሁን ስንመጣ 3075 አግኝተናል። ሲደመር 40.2 ብናረግ ስንት እናገኛለን? አያችሁ 3000 አፕሮክሲሜትሊ 3115 ጁል ያክል ኢነርጂ አስፈልጎናል ማለት ነው። ስለዚህ ዜርፎር ምን ይላል? ዘ ቶታል አማውንት ኦፍ ኢነርጂ ዛት መስት ቢ አደድ ቱ ቼንጅ 1 ግራም ኦፍ እሺ ዘ ቶታል እዚህ ጋር በደንብ አስተውሉ። ዘ ቶታል አማውንት ኦፍ ኢነርጂ ዛት መስት ቢ አደድ ቱ ቼንጅ 1 ግራም ኦፍ አይስ አት -30 ዲግሪ ሴንቲግሬድ ቱ ስቲም አት 120 ዲግሪ ሴንቲግሬድ ኢዝ ዘ ሰም ኦፍ ይላል ዘ ሰም ኦፍ ዘ ሪዛልትስ ፍሮም ኦል ዘ 5 ፓርትስ ኦፍ ዘ ከርቭ which is አሁን ሰርቼዋለሁ አፕሮክሲሜትሊ 3115 ነው የሚመጣው ወይም ደግሞ 3.11 ታይምስ 10 ፓወር ኦፍ 3 ጁል ኮንቨርስሊ ቱ ኮል ለማቀዝቀዝ ሳይሆን ለማቀዝቀዝ ደግሞ ይሄን ያክል ኤነርጂ ምን ማድረግ አለብን? ከሲስተሙ ሊም ማድረግ አለብን ነው። ቱ ኮል 1 ግራም ኦፍ ስቲም አት 100 ዲግሪ ሴንቲግሬድ ቱ አይስ አት -30 ዲግሪ ሴንቲግሬድ ዊ መስት ሪሙቭ። ቅድም አድ እያደረግን ነበር እየመጣናል እየጨመርን ነበር ይመጣ። አሁን ደግሞ ሪሙቭ እናደርጋለን ማለት ዊ መስት ሪሙቭ 3.11 ታይምስ 10 the power of -3 ጁል ኦፍ ኢነርጂ ምን እናደርጋለን? ከሲስተሙ እናስወጣለን ማለት ነው። ስለዚህ ይህንን ኮንሰፕት በዚህ እንድትረዱልኝ እፈልጋለሁ ማለት ነው። እሺ በጣም ሰፊ ኮንሰፕት ነው ያየነው። ይሄ እዚህ ጋር በጣም አሪፍ ኮንሰፕቶች አሉ፣ ግን በጣም ቪዲዮ እንዳይረዝምና ሀሳቡም እናንተ ግራ እንዳትጋቡ። እሺ ስለዚህ አንድ ጥያቄ ብንሰራ ጥሩ ነበር፣ ግን ደቂቃ ሄዶብናል። እሺ ደቂቃችን ደግሞ በጣም ሄዷል። ስለዚህ በጥያቄ በሌላ ኮንሰፕት ይዤላችሁ በሌላ ቪዲዮ ይዤላችሁ እመጣለሁ። ስለዚህ እስከዚህ ከተከታተላችሁኝ አመሰግናለሁ። ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ሳብስክራይብ እያደረጋችሁ፣ እንዲሁም ሳብስክራይብ ያደረጋችሁ ልጆች ደግሞ እጅጉን እያመሰገን ግን ለቪዲዮውን ስታዩ ላይክ እያደረጋችሁ ይሆንላለሁ። ስለዚህ ኩሊንግ ሲስተም የሚለውን እዚህ ጋር አሪፍ አንድ ሁለት ጥያቄዎች አሉ። እነሱን ጥያቄዎች በሌላ ቪዲዮ እናይና ወርክ ኤንድ ሂት ኢን ቴርሞዳይናሚክ ፕሮሰስ የሚለውን ደግሞ እንዳለ ይሄንን ጥያቄ ሰርተን እንቀጥላለን ማለት ነው። ስለዚህ ጨርሻለሁ። አመሰግናለሁ። መልካም ጊዜ